ሰላም እንዴት ናችሁ? የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ። ይህ የምትመለከቱት የከማል ሞባይል ዩቲዩብ ቻናል ሲሆን ዛሬ አንድ አሪፍ ስራ ይዤላችሁ መጥቻለሁ። ኖት 5ን ኤፍአርፒ ባይፓስ እንሰራለን ማለት ነው። በቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ በማድረግ ቤተሰብ መሆናችሁ እንዳትረሱ። በቀጥታ እስቲ ወደ ስራው ሄዳለሁ ማለት ነው። ተከታተሉ በደንብ። ዋይፋይ ኮኔክት እናደርጋለን ስልካችንን። ከዛ በኋላ አብረን እንይ።
እንደምታዩት ቪዲዮአችን ወደ መጨረሱ ሄደናል። ያው ፓተርን ጠይቁናል ማለት አልፏል። አድ አካውንት ካለ በኋላ እንደምታዩት በቀላሉ እነዚህን ስኪፕ እያልን ብቻ እናልፋለን። በጣም ቀላል ነው። ከላይ እስከ ታች ከያዙ በጣም ቀላል ነው። ቪዲዮ ከወደዳችሁት ላይክ ታደርጉልኛላችሁ። ሌላ ሰዎች ይጠቅማል ካላችሁ እንዲሁ ሼር አድርጉልኝ።
እንደነገርኳችሁ ለቻናሌም አዲስ የሆናችሁ ቤተሰቦች ሰብስክራይብ አድርጋችሁ ቤተሰብ ብትሆኑ ትጠቀሙበታላችሁ እላለሁኝ ማለት ነው። እንዲሁም ቻናሌ ላይ የዩቲዩብ ቱቶሪያል እና የሞባይል ሃርድዌር እና ሶፍትዌር ቱቶሪያሎች በስፋት ይገኛሉ ማለት ነው። ከቪዲዮ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ሌላ ጊዜ በሌላ የተሻለ ቪዲዮ እንገናኛለን። እስከዛው ሰላም ሁኑልኝ። ባባይ ቻው።